ሰላም ጤና ይስጥልን ተመልካቾቻችን፣ ይህ የሀገራችንን ወቅታዊ ሁኔታ በሚመለከት ከተለያዩ ምሁራን የተጻፉ ከተለያዩ የማህበራዊ ድረገጾች ያገኘናቸውን ጽሁፎች የምናቀርብበት ጊዜ ነው። ለዛሬው በአቶ አክሊሉ ወንዳፍራው የተጻፈውን ከሶሪያ ምስቅልቅል ኢትዮጵያውያን ምን እንማራለን የሚለውን እንደሚከተለው አሰማችኋለሁ። መልካም ጊዜ። ከሶሪያ ምስቅልቅል ኢትዮጵያውያን ምን እንማራለን? በአክሊሉ ወንዳፍራው። በኢትዮጵያ ውስጥ በአገዛዙና በህዝብ መካከል የሚታየው ግብግብ እጅግ የተካረረና ብዙ ህይወትም እያስገበረ በመጣበት በአሁኑ ጊዜ እነሆ ብዙ ሰዎች የሀገራችንንና የህዝቧን መጻኢ ዕድል ምን ይሆናል በማለት ያስባሉ፣ ይጨነቃሉ። መጪው ጊዜ ምን ሊሆን እንደሚችል ሙሉ በሙሉ በእርግጠኛነት መናገር ባይቻልም የሌሎች ሀገሮችን ልምድ መገምገምና ከሀገራችን ሁኔታ ጋር በተመዛዘነ ከነዚህ ልምዶች ጋር ምን እንማራለን ብሎ መጠየቅ በጣም ጠቃሚ ነው ይላሉ ጸሐፊው። ከዚህ አንጻር የዚህ አጭር ጽሑፍ ዓላማ የሶሪያን የቅርብ ጊዜ ልምድ በመመርመር ይህ ልምድ ሀገራችን ለገጠማት ፈታኝ ሁኔታ የሚቸረው ትምህርት ምንድን ነው? ሀገራችን ከቀጣይ ጥፋት ለመዳንስ ምን መደረግ አለበት? በሚሉት ጥያቄዎች ላይ ተጨማሪ የውይይት ሀሳቦችን ለማቅረብ ነው። የዓለም ጸደይ አብዮት እና በሽር አላሳድ በአውሮፓ አቆጣጠር በዲሴምበር 2010 የተቀሰቀሰው እና የዓለም ጸደይ አረብ ስፕሪንግ እየተባለ የሚጠራው የመካከለኛው ምስራቅ ህዝቦች አምባገነኖችን አይናችሁን አኒ ብለው በቁጣ ያርበደበዱት እና ያፍረከረኩበት አልድ አንቀጥቅጥ የሆነው የህዝቦች አመት ሶሪያ ውስጥ የተከሰተው ትንሽ ዘግየት ብሎ ነበር። የአረብ ጸደይ እንቅስቃሴ በብዙ ሀገሮች በዋናነት መንግስት ስልጣኑን ይልቀቅ በሚል መሪ መፈክር ስር ሲካሄድ፣ ሶሪያ ወጣት የተማረና ምናልባትም የተሻለ ስርዓት ተግባራዊ ያደርጋሉ ተብለው በተጠበቁት መሪ በበሻር አላሳድ ስር ይተዳደሩ ነበር። ለአርባ ዓመት በፈላጭ ቆራጭነት ይገዙ የነበሩትን ሀፌዝ አላሳድን በሞት ገላግሏቸው የተደሰቱት ሶሪያውያን ከእርሳቸው የባሰ አይመጣም ብለው በመገመት በአዲሱ ፕሬዝዳንት ላይ ተስፋ የጣሉ እጅግ ብዙዎች ነበሩ። ምንም እንኳን በህዝብ ፍላጎት ሳይሆን በአምባገነኑ አባታቸው ውሳኔ ስልጣን ላይ ቢወጡም አዲሱ መሪ በሽር አላሳድ ሰላማዊ ለውጥ ያስከትላሉ የሚል ታላቅ ተስፋ ቢያንስ ከላይ ከላይ ሲናፈስ ይስተዋል ነበር። ያ ሳይሆን ቀርቶ ግን ሶሪያ በአጭር ጊዜ ውስጥ እጅግ የተካረረ ባለብዙ ገጽታ የፖለቲካ ምስቅልቅል ውስጥ ገባች። እጅግ ለማመን በሚከብድ ሁኔታም በዓለም ዋና የስደተኛ መፍለቂያ ሀገር ሆነች። ከተሞቿ፣ የታሪክ ቦታዎቿ፣ ቅርሶቿ መጋየት ጀመሩ። ማች ሶሪያውያንን ቁጥር ማወቅ የማይቻልበት ደረጃ ላይ ተደረሰ። ሁሉም ታላላቅ ከተሞች ዋና ከተማ ደማስቆን ጨምሮ በሁለትና ሶስት ተፋላሚ ድርጅቶች ስር መውደቅ ጀመሩ። በሶሪያ የውስጥ ጉዳይም ዋናዎቹ ተደራዳሪዎች እና ተናጋሪዎች ሶሪያውያን ሳይሆኑ እጅግ ብዙ የባዕድ መንግስታት እና የውጭ ድርጅቶች ሆኑ። ለውጥ ያመጣሉ የተባሉት መሪ የሚመሩትን መንግስት ይሁን እርሳቸው ከተኳቸው እና በጭካኔያቸው ከታወቁት አባታቸው በሰው ተገኙ። ስርዓቱን የሚቀናቀን ማንኛውንም ሰው ያለ ርኅራኄ መጨፍለቅ የዕለት ተዕለት ተግባር ሆነ። ፎሬን አፌርስ የተሰኘው መጽሔት አንድ ዘጋቢ በቅርቡ እንደጻፈው የበሽር አላሳድ አገዛዝ ጭካኔው፣ ንቅዘቱ፣ ወገንተኛነቱ፣ የማፊያ አይነት የአሰራር ስልቱ ወዘተ ሲታይ በሽርና መንግስታቸው ከአረመኔያዊ አባታቸው በብዙ እጥፍ እንደሚልሱ አሳይቷል ነበር ያለው። ታዲያ ሶሪያ ለምን ወደዚህ አይነት የጥፋት ጉዞ ገባች? አዲሱ መሪና መንግስትስ እንዴት ከተጠበቁት በተጻራሪ ሆነው ተገኙ? ጡንቻንና የከፋፍለ ግዛን ተንኮል ዋና መመሪያው ያደረገው ስርዓቱ ያስከተለው ዕዳ በአውሮፓ አቆጣጠር በኖቬምበር 1970 በወታደራዊ መፈንቅለ መንግስት ለስልጣን የበቁትና ለአርባ ዓመታት ያክል በስልጣን ላይ የቆዩት ሀፌዝ አላሳድ እና የሚመሩት ሶሻሊስት ቀመሱ የአረብ ብሔርተኛ ፓርቲ በሀገር ውስጥ ይከተሉ የነበረው ፖሊሲ የህዝባቸውን ይሁንታ በማግኘትና ሀገራዊ መግባባትን ለመፍጠር በሚደረግ ጥረት ላይ ያተኮረ ሳይሆን የተወሰነ የህብረተሰብ ክፍልን ወዳጅ፣ ሌላውን ደግሞ እንደ ጠላት በመፈረጅ የተወሰነውን ክፍል በማቅረብ ሌላውን ደግሞ የማራቅና የማጥቃት ፖሊሲ መሰረት ያደረገ ነበር።
በዚህ መሰረት በተለይ የሱኒ እምነት ተከታዮችን 10% የሚሆኑትን ክርስቲያኖችን 3% የሚሆኑትን ዱርዞችን እንዲሁም የራሳቸው የሐፊዝ አላሳን ወገንና ተወላጆች የሆኑትን 10% የሚሆኑትን አላዋዮችን የቅርብ ወዳጅ በማለት ያቀረባቸው ነበር። በአንጻሩ 15% የሚሆኑትን የሶሪያ ኩርዶችን ቀደም ሲል በስልጣን ላይ የነበሩትን የሱኒ እምነት ተከታይ የነበሩትን ባለስልጣኖችና ወገኖቻቸውን ጨቋኝ ብለው የመደቧቸውን የመሬት ባለሀብቶችና ነጋዴዎችን እንዲሁም ስርዓቱ የሚመራበትን የአረብ ሶሻሊስት ራዕይና ፖሊሲን የተቃወሙትን ሁሉ ከፖለቲካውም ሆነ ከኢኮኖሚው ምህዳር እንዲገለሉ አድርገዋል። ህብረተሰቡንም ከላይ በተመለከተው ሁኔታ እርስ በርስ የወዳጅና የጠላትነት ስሜት እንዲኖረው እየቀሰቀሱ ነበር የገሱት። ሐፊዝ አላሳድ በህብረተሰቡ ውስጥ የነበረውን የኢኮኖሚና የተለያዩ ማህበራዊ ብሶቶችን በማራገብ ህዝቡን ከሚያመሳስሉ እሴቶች ይልቅ በሚያለያዩ ጉዳዮች ላይ በማተኮር ነበር ክፍፍሉ ስር እንዲሰድና አንዱ በሌላው ላይ የመረረ ቅን እንዲይዝ ያደረጉት። ሌሎች የህብረተሰብ ክፍል አባላት እርስ በርስ ሲናቆሩ ከ1970ዎቹ ጀምሮ በተለይም በሀገሪቱ ፖለቲካና ወታደራዊ ስልጣን የበላይነትን አጠናክረው የተጓዙት 10% ከሚሆነው የህብረተሰብ ክፍል የተውጣጡት አላዋዮችን አላዊ ናቸው። ይህ ደግሞ በአጋጣሚ የተፈጠረ ሳይሆን በእቅድ ደረጃ በደረጃ ተግባራዊ የተደረገ ጉዳይ ነው። በሐፊዝ አላሳድ የሚመራው በአዝ ፓርቲና አረብ ሶሻሊስት በአዝ ፓርቲ መንግስቱ ፖለቲካውን ለብቻው ሙጥኝ ብሎ መቆየቱ ብቻ ሳይሆን እጅግ ዘግናኝ የሆነ ጭፍጨፋን በሶሪያውያን ላይ በተደጋጋሚ አካሂዷል። ከነዚህም ውስጥ በአውሮፓ አቆጣጠር ከ1977 ጀምሮ እያደገ የመጣውን ተቃውሞ ለማፈን የተደረገው ጭፍጨፋ በጁን 1979 የተደረገውን የመንግስት ግልበጣ ሙከራ ተከትሎ 50 የሚሆኑ ወታደራዊ መኮንኖች ላይ የተካሄደው ግድያ በ1980 ፕሬዝዳንት አሳድን ለመግደል የተደረገውን ሙከራ ተከትሎ በእስር ላይ ይገኙ የነበሩት የ250 ሰዎችን መረሸን በፌብራሪ 1982 የተነሳውን አመፅ ተከትሎ በሃማ ከተማ ከ10-25 ሺህ የሚቆጠሩ ዜጎች ላይ የተካሄደው ጭፍጨፋ እንዲሁም ከ1982-1992 በሺዎች የሚቆጠሩ ዜጎች ወደ እስር መወርወራቸው እስከ 10 ሺህ የሚደርሱ ሌሎች መገደላቸው የስርዓቱን ግፍ በከፊሉ ያሳያል። አዲሱ ፕሬዝዳንት በሺር አላሳድ በአውሮፓውያኑ አቆጣጠር በ2000 ዓ.ም ስልጣኑን ከአባታቸው ከሐፊዝ አላሳድ ሲወርሱ አብረው የወረሱት ደግሞ ሰጥ ለጥ ያለ የሚመስል ሆኖም ግን ውስጥ ውስጡን በምሬት የተቃጠለና እርስ በርስም እጅግ የተቃቃረ ህብረተሰብ ነበር። ከዚህም በተጨማሪ በሺር አዲስ ፕሬዝዳንት ይሁኑ እንጂ የወረሱትና ከሞላ ጎደል እንዳለ ያስቀጠሉት ግን 40 ዓመት ሙሉ በጭቆና ህዝብን ያስተዳድር የነበረው ፖለቲካ ፓርቲ ከነ ባለስልጣናቱ ነበር። ባጭሩ የተካሄደው ለውጥ በፕሬዝዳንቱ ወንበር ላይ እንጂ በገዢው ፓርቲና በስርዓት ደረጃ አልነበረም። አዲሱ መሪ ያስቀጠሉትም የተለየ ራዕይና አካሄድ ሳይሆን የአባታቸውንም ሌጋሲ ነበር። በደል ገደብ እንዳለውና የህዝብን በቃኝ ማለት ለመረዳት ያልቻለ ስርዓት ውጤት በሺር አላሳድ ወደ ስልጣን ከመጡ በኋላ አንዳንድ ለውጦችን ወይም ኢኮኖሚውን ዘመናዊ ለማድረግ ንቅዘትን ለመዋጋት የራሷ የሶሪያ ይዘት ያለው ዲሞክራሲ ማስፈን ብለው የሰየሙትን የዲሞክራሲ ሂደት ተግባራዊ ማድረግ ቢሞክሩም የተባለው ለውጥ የጠቀመው ግን ብዙውን ህዝብ ሳይሆን በሩቁም ሆነ በቅርብ የሚገኙትን የፖለቲካ ሽርኮቻቸውን ነበር። በአሳድ የመጀመሪያ ጥቂት የስልጣን ዓመታት ብቻ የፖለቲካ ታማኞቻቸውና ሽርኮቻቸው ድንገት ከፍተኛ ቱጃሮች ሆኑ። በአጭር ጊዜ ውስጥ ንቅዘት ወይም ኮራፕሽን ከፍተኛ ደረጃ ላይ ደረሰ። የኢኮኖሚ ችግሩ ተባባሰ። ስራ አጥነቱ ተስፋፋ። በአውሮፓ አቆጣጠር በ2007 የተከሰተው ድርቅም እጅግ ብዙ ገበሬዎችን ወደ ከፍተኛ ምሬት ገፋፋቸው። ያም ሆኖ ግን በማርች 2011 ዴራ በተሰኘው በሀገሪቱ ደቡባዊ ከተማ ህዝብ የተቃውሞ ሰልፍ ሲያደርግ የተጠየቀው የፕሬዝዳንት በሽርን ከስልጣን መውረድ ሳይሆን በፖለቲካውም በኢኮኖሚውም ዘርፍ ለመለስተኛ ለውጥን እንዲያደርጉ ነበር። ሶሪያን ለ40 ዓመት በፍጹም አምባገነን ከፋፋይ ፖለቲካ ፍልስፍና የገዙት አባታቸው ሐፊዝ አላሳድ
እርሳቸው ሲሞቱ እርሳቸውን የተኩት ልጃቸው በሽር አላሳድ ወጣት በመሆናቸው በምዕራቡ ዓለም ወይም እንግሊዝ ውስጥ የተማሩ ስለሆኑና ወታደር ስላልነበሩ በጨፍጫፊነትም ሆነ በአድሏዊነት ከአባታቸው የተሻለ ሰብአዊነትና ርኅራኄ ያላቸው ይሆናሉ፣ የተሻለ አስተዳደርንም ያመጣሉ በሚል እምነት ህዝብ የተቀበላቸው በአክብሮትና በጉጉት በተስፋ ነበር። ሆኖም ግን በአውሮፓ አቆጣጠር በማርች 2011 ዴራ ላይ የተቀሰቀሰውን ሰላማዊ የህዝብ ተቃውሞ በኃይል ሰጥ ለጥ ለማድረግ የወሰዱትን እርምጃና በተከታታይም ለተነሳው የህዝብ ጥያቄ የሰጡት ምላሽ ከ9000 ያላነሱ ዜጎችን መጨፍጨፍ ነበር። ይህን ያልተጠበቀ ዱብዳ ተከትሎም የሶሪያ ህዝብ በቃኝ አለ። ወዳልፈለገውና ወዳላሰበው የመሳሪያ ግብግብ ፈጥኖ እንዲገባ ሁኔታው አስገደደው። በሽር አላሳድ በዙሪያቸው ያሰባሰቧቸው የገዥ ቡድን አባላትን ከሞላ ጎደል ጠንከር ያለ አንድነት የነበራቸው ቢሆንም በ2011 ዴራ ላይ የተነሳውን የህዝብ ተቃውሞ በኃይል ለማንበርከክ የተወሰደውን እርምጃ ተከትሎ ተቃውሞን ለማስቆም ምን መደረግ አለበት በሚለው ጥያቄ ዙሪያ ቁልፍ የስርዓቱ ሰዎች በውስጣቸው መከፋፈል መታየት ጀምሮ ነበር። በበሽር አላሳድ ታናሽ ወንድምና የአራተኛው ክፍለ ጦር ሜካናይዝድ ኃይል አዛዥ በማሂር አላሳድ የሚመሩት አክራሪዎች በውይይት ሰላም እናምጣ ይሉ የነበሩትን የስርዓቱ ባለስልጣኖች ድምፅ ረግጠው የአፈናው ዋና ተዋናዮች ሆኑ። እነዚህ ክፍሎች የቀድሞ ፕሬዚዳንት ሀፌዝ አላሳድ በ70ዎቹና በ80ዎቹ የህዝብን አመፅ በጉልበት ሰጥ ለጥ ወዳደረጉበት የተጠላ አሰራር ስልት ተመለሰ። ለውጥ ያመጣሉ ተብለው የተጠበቁ በሽር አላሳድም የህዝቡን ሰላማዊ ተቃውሞ የውጭ ቅጥረኞች እጅ አለበት ነው፣ ወንጀለኞች ያነሳሱት ሁከት ነው፣ የእርስ በርስ ግጭትን ለማምጣት ሲባል የተጀመረ የፕሬዝዳንቱ ወገን በሆኑት አላዋይቶች ላይ ያነጣጠረ አንቲ አላዊ መነሳሳት ነው፣ የአክራሪዎች ሴራ ነው ወዘተ የሚል ያልሆነ ስም በመስጠት የህዝቡን ጥያቄ ጭቃ መቀባቱን ተያያዙት። መንግስታቸውና ፓርቲያቸው በሀገሪቱ የዜና ማሰራጫዎች በተደጋጋሚ ሲያሟርቱ እንደነበረው ሁሉ በመጨረሻም ያ ሟርት ተግባራዊ ሆነ። እነሆ ሶሪያም የጥላቻ ፖለቲካ፣ የውጭ ጣልቃ ገብነት፣ የሃይማኖት ግጭትና አክራሪነትም ተደበላልቀው ለ6 ተከታታይ ዓመታት መንግስትን መግዛት አቅቶት ተቃዋሚዎቹም ስርዓቱን ማንበርከክ ተስኗቸው መላ ዓለም እጅግ ዘግናኝ እውነታን በየዕለቱ እየተመለከተ ይገኛል። የተቃዋሚው አለመተባበር ያስከተለው አደጋ የሶሪያ ተቃዋሚ ፖለቲካ ድርጅቶች በሀፌዝ አላሳድ 40 የግፍ አገዛዝ ዓመታት ውስጥ ዋና ኢላማ ሆነው መሪዎቻቸው ታስረዋል፣ ተገለዋል፣ ተሰደዋል። ከስር ከስር በመከታተልም ድምጥ ማጣቸውን ለማጥፋት የአሳድ የጸጥታ ኃይሎች እጅግ ሰፊ ስራ ሰርተዋል። ይህም በመሆኑ ገና ከጅምሩ የተቃዋሚዎች አቅም እጅግ የተዳከመ ነበር። የሶሪያ ህዝብ ተቃውሞ የተቀሰቀሰውና እያደገ የመጣውም በተቀነባበረ የፖለቲካ ድርጅት አመራር ሳይሆን ከህዝብ ብሶት በገነፈለ መሰረታዊ ንቅናቄ ነበር። ያም ሆኖ ግን የተፈጠረውን የህዝብ መነሳሳት በመጠቀም በሀገር ውስጥ የሚንቀሳቀሱ ተቃዋሚዎች የህዝብ መነሳሳቱ በታየበት የመጀመሪያ ወቅት የአካባቢ አስተባባሪ ኮሚቴዎችን ሎካል ኮኦርዲኔሽን ኮሚቴስ በህቡ በመመስረት እና ሰላማዊ ሰልፎችን በማዘጋጀት ውጤታማ ስራ ሰርተው ነበር። እነዚህ አስተባባሪ ኮሚቴዎች የሚመሩት በሚስጥር በሚንቀሳቀሱ መዋቅሮች ስለነበረ መንግስት የትግሉን መሪዎች ለይቶ ለማሰር እና ትግሉንም ለማኮላሸት እጅግ አስቸግሮት ቆይቷል። ተቃውሞ ሰልፎቹን ከአመት በላይ በቀጣይነት ማስኬድ ተችሎ ነበር። ሆኖም ትግሉ እየተራዘመና እየተወሳሰበ ሲሄድ በዋናነት የዓለም አቀፉን ህብረተሰብ ድጋፍ ለማግኘት በተደረገው ሩጫ በስደት ላይ የሚገኙ ተቃዋሚዎች በቱርክስ በአውሮፓ አቆጣጠር በኦገስት 2011 በተካሄደው ስብሰባ የሶሪያ ብሔራዊ ምክር ቤት ሲሪያን ናሽናል ካውንሲል የተሰኘውን የተቃዋሚዎች ህብረት መሰረቱ። ይህ ህብረት 7 የተለያየ አመለካከት ያላቸው ድርጅቶችን ያሰባሰበ ነበር። ሆኖም ግን ይህ በውጭ የተመሰረተው ስብስብ ቀደም ሲል በሀገሪቱ ውስጥ የተመሰረቱትን የአካባቢ አስተባባሪ ኮሚቴዎችን ሎካል ኮኦርዲኔሽን ኮሚቴስ አይነት የማደራጀትም ሆነ ህዝብን የማነቃነቅ ውጤታማ ስራ ሊሰራ አልቻለም።
በሶሪያ ውስጥ በምድር ላይ ከነበሩት የተለያዩ ክፍሎችም ድጋፍ ማግኘት አቃተው። ለምሳሌ የኩርዶች ብሔራዊ ምክር ቤት የተሰኘው ተቃዋሚ ክፍል ኩርዲሽ ናሽናል ካውንስል የአዲሱ ህብረት አባል አልሆነም። ቀስ በቀስም የሶሪያ ብሔራዊ ምክር ቤት በምድር ላይ ከሚታየው ትግል ጋር ግንኙነት የሌለው ነው በማለት ብዙዎች ድጋፋቸውን ነፈጉት። ከላይ ከተጠቀሰው በተጨማሪ ይህ ህብረት የተመሰረተውና ዋና ጽህፈት ቤቱን በቱርክ ውስጥ በመሆኑ ቱርክ ደግሞ የሶሪያዊ ኩርዶችን እንቅስቃሴ በጥሩ አይን ስለማታይ የሶሪያ ብሔራዊ ምክር ቤት ሲሪያን ናሽናል ካውንስል በተቃዋሚዎች ዘንድ የቱርክን አጀንዳ አስፈጻሚ ነው ከሚል በመነሳት በጥርጣሬ አይን የሚታይ አካል ሆነ። ይህ በመሆኑም በተቃዋሚዎች መቀራረብ እና በአገዛዙ ላይ የተቀነባበረ ተጽዕኖ የማሳደር ሂደት ላይ ታላቅ እንቅፋት ፈጥሯል። ስለ ሶሪያ ተቃዋሚዎች ሲነገር ሌላው ጎልቶ የሚታየው ኃይል በጁላይ 2011 አገዛዙን ከተው ወደ ቱርክ በገቡ ወታደሮች እና የጦር መኮንኖች የተመሰረተው እና ራሱን የሶሪያ ነጻ ጦር ፍሪ ሲሪያን አርሚ በማለት የሚጠራው ድርጅት ነው። ይህ በኮሎኔል ሪያድ አላሳድ የሚመራው ድርጅት የሚያምነው ስርዓቱን በወታደራዊ ፍልሚያ በማስወገድ ነው። ምንም እንኳን ይህ ድርጅት ከሳውዲ አረቢያ ከኳታር ከፍተኛ ድጋፍ ቢደረግለትም በምዕራቡ መንግስታት በኩል ግን አልቃይዳ ሰርጎ ሳይገባበት አልቀረም በሚል ጥርጣሬ የተነሳ ይህ ነው የሚባል ወታደራዊ እገዛን ሊያገኝ አልቻለም። ይህ በመሆኑም በዚህ ድርጅት እድገትና ወታደራዊ ብቃት ላይ እንዲሁም በአጠቃላይ የተቃዋሚዎች እርስ በርስ መደጋገፍ ሂደት ላይ ከፍተኛ ተጽዕኖ አሳድሯል። በመሆኑም በስርዓቱ ላይ ወሳኝ ድልን ለማግኘት እጅግ አዳጋች እየሆነ ቀጥሏል። ቀደም ባሉት ዓመታት በተቃዋሚን በመሰረታዊ መግባቢያ ነጥቦች ላይ ተስማምቶ በአንድ ልብ በአንድ አቋም አለመነሳቱ ሰፊ የተባበረ የህዝብ ድጋፍን አነሳስቶ የበሽር አላሳድን መንግስት ለማስገደድም ሆነ ለመጣል አልቻለም። ለውጥ ፈላጊው በአንድ ላይ ቆሞ የተቀነባበረ ትግል ለማድረግ ባለመቻሉ ተራ በተራ ለጥቃት ተጋልጧል። የአሳድ መንግስትም እያንዳንዱን ተቃዋሚ በተናጠል ሲያጠቃ ቆይቶ አሁን ደግሞ በሁሉም ላይ ታላቅ የጭፍጨፋ ዘመቻውን እያፋጠነ ነው። አሁን እንደሚታየውም አገዛዙ በባዕዳን ታላቅ እርዳታ ወታደራዊ የበላይነትን ይዞ እርሱ ከሚፈልጋቸው ተቃዋሚዎች ጋር ብቻ ካልሆነ ለመደራደርም ፍላጎት እንደሌለው እያሳየ ነው።